የእግዚአብሔር ቃል ሲናገር በማቴዎስ ምዕራፍ 8 ከቁጥር 5 እስከ 13 እንዲህ ይላል። ኢየሱስም ቅፍርናሆም እንደደረሰ አንድ የመቶ አለቃ ቀርቦ እንዲህ ሲለመነው፣ ጌታ ሆይ አገልጋዬ ሽባ ሆኖ እጅግ በመሰቃየት ከቤት ተኝቷል። ኢየሱስም እንዲህ አለ፣ አታስብ፣ እኔ መጥቼ ፈውሰዋለሁ። የመቶ አለቃው መልሶ እንዲህ አለ፣ አይሆንም ጌታ ሆይ፣ ወደ ቤቴ እንድትገባ የሚገባኝ አይደለሁም። ነገር ግን ከዚህ ሆነ አንዲት ቃል ብቻ ብትናገር አገልጋዬ ይፈወሳል። እኔ ራሴ የምታዘዛቸው አለቆች ለኔም የሚታዘዙ የበታቾች አሉኝ። ከነሱም አንዱን ሂድ ስለው ይሄዳል፣ ሌላውን ና ስለው ይመጣል፣ አገልጋዬም ይሄን አድርግ ስለው ያደርጋል። ኢየሱስም በመልሱ ተደንቆ ይከተሉት ለነበሩት እንዲህ አላቸው፣ እውነት እውነት እላችኋለሁ ከእስራኤል መካከል እንኳን እንዲህ ያለ እምነት ያለው አንድ ሰው አላገኘሁም። እላችኋለሁ ብዙዎች ከምስራቅና ከምዕራብ ይመጣሉ፣ በመንግሥተ ሰማይ ማዕዱ ዙሪያ ከአብርሃም ከይስሐቅና ከያዕቆብ ጋር ይቀመጣሉ። መንግሥተ ሰማይ ተዘጋጅቶላቸው የነበሩት ግን ወደ ውጭ ወደ ጨለማው ይጣላሉ፣ በዚያም ለቅሶና ጥርስ ማፋጨት ይሆናል። ኢየሱስም መቶ አለቃውን ሂድ፣ እንደ እምነትህ ይሁንልህ። አገልጋዩም በዛሽ ቅስፈት ተፈወሰ። ኢየሱስ በዚያን ጊዜ እምነቱን በማየት ነበረ ባለበት ቦታ ፈውሱን ይላከለት። እግዚአብሔር አምላክ ሲሰራ ርቀትና ቦታ ይወስነው። ዛሬም ሕያው የሆነው ጌታ ይሰራል። እሁድ ነሐሴ 2 ከማለዳው እስከ 7 ሰዓት ተኩል እንዲሁም ነሐሴ 4 ማክሰኞ ሙሉ ቀን በፎቶ ላይ የሚጸለይበት ልዩ ጊዜ። መምጣት የማይችሉ የታመሙና ጥያቄ ያለባቸው ሁሉ እግዚአብሔር አምላክ በእያሉበት ቦታ ሆኖ ቃሉን በባሪያው ልኮ የሚፈውስበት ድንቅ የሆነ የፈውስ የነጻ መውጣት የትንቢት ልዩ ጊዜ ነው። በዚህ ዕለት ሁላችሁም ተጋብዛችኋል። የናንተ ፎቶ የናንተ ልብስ የቤታችሁ አፈር የደጃችሁ ወይም አካባቢያችሁ ላይ ያለ ማንኛውም ሰይጣን ለመጠቀም እጆቹ ላይ ያስቀመጣቸው ሟርተኛ ቤት ያሉ ደጋሚ ቤት ያሉ ፎቶግራፎች ይዛችሁ የመጣችሁት ስሞች በጌታ በኢየሱስ ክርስቶስም አሁን እዚህ እሳት ስጠራ እግዚአብሔር መብረቅ ይልክባቸዋል። ዛሬ የዛሬ 15 ቀን የመጣሁት በብዙ ነገር ሆኜ ባለቤቴ ሆስፒታል ገብቶ ተጨንቄን የመጣው ፎቶግራፍ ይዤ ሲጸለይ ፎቶግራፉን እንደዚህ ይዤ ቆምኩ። እግዚአብሔር ግን ታምራትን አደረገ። እግዚአብሔር ግን ፈውስን አደረገ። እዚህ ቤት እግዚአብሔር አለ፣ ፈውሷል፣ ድኗል። አሁን እዚህ ጉባኤ ይገኛል። ከሞት ለጌታ ክብር ስጡ። ሃሌሉያ! ለእግዚአብሔር ክብር ይሁን። እልልታ ለጌታ። ይሄው ይሄው የተደረገልኝ ቤት ጀምሬ ሳልጨርሰው ቁልፍ ሰብሮ ሰው ገባበትና አንድ ወንድም ደወለልኝና ጠዋት ላይ ሰላም ሄዳለሁ ወደ ደብረ ዘይት አለኝ። አይ እንግዲያውስ ከሄድክ ሶፎቴን ይዘት ሄዳለሁ አልኩትኝ። ፎቶውን ይዞ እንደወጣ ግን የእግዚአብሔር ሰው ተናገረ። ፎቶ ላይ እጁን ዘረጋና አረጨና አሁን ሰላምን ወጣህ ደውልና ሰላም ሆኖልሻል በላታ አለው። ሰላም ሆኖልሻል በላታ አለው። በዚህ ተደወለና ደግሞ ሰላም ነይ ቤትሽን ተቀበይ ሳልሰጥ አልሄድም።